ዛሬ ቀኑ ስንት ነው? ስንተኛው? ሶስተኛው። 22 ሶስተኛው 2000 ስንት? 14 እዚህ የሚገለጥ አጋንንት አለ፣ የሚፈወሱ ሰዎች አሉ፣ ፕሮፌሳይ ምስክርነት አለ ሁሉ ነገር። ግን እኔ ነኝ የቀባው ለኔሽን። ቅባቱ ለየት የሚያደርገው ይሄ ነው። እናንተንም ይቀባችሁ። ስለዚህ አመት አለው ብዬ አይደለም ትንቢት የምናገረው። አስቤበት አውርቼ የሆነ ምናምን ኢንተርኔቱን ምናምን አይቻልም። እግዚአብሔር ጋር የማወራርደውን በሰማይ ነገ የሚሆነውን በቅርብ ቀን የሚሆነውን ነግራቸዋለሁ። የመጀመሪያ ቀን ከባድ ጎርፍ አየሁ። ያ ጎርፍ እየጠራረገ እየጠራረገ መኪናዎችን ሰዎችን ይወስዳል። ይሄ ምንድን ነው እያልኩ ጸለይኩ። ይህንን ደግሞ ተትላንት ወዳየሁ ድምፅ ውስጥ እንደዚህ የሚል በአራት ሰዓት ጦርነት በአራት ሰዓት ውጊያ ድል ተደረገ የሚል ድምፅ ሰማል። ትላንት ወዲያና ትላንትና ተከታታይ ለሊት ላይ በህልሜ እንዲያየው ኃይለኛ አሁን የሚዋጉ የሰሜን ሰዎች በሰሜኑ ጦርነት ላይ ኃይለኛ ኃይላቸውን አጠናክረው በኃይል ያለ የሌለ ኃይል ለመጨረሻ ጊዜ ይዘው መጥተው ብዙ ሰው ሲያልቃዩ ብዙ ሰው በሁለተኛ ደረጃ የተነሱብን ሁሉ ውጭ አገር ያሉ ለሰላማዊ ሰልፍ እንድንነሳሳ አንድ ላይ ይዞ ሰው እንዲወጣ በተለያየ አቅጣጫ ምዕራባውያን የሆኑ ነጮች ብቅ ብቅ እያሉ በጠቅላይ ሚኒስትር ዶክተር አብይ ፊት ሲንበረከኩ አየሁ። ይሄ የሚሆን ነው ምነግራችሁ። አላኬኔ ከራቶ ሶቶ ለኢትዮጵያ ምድራችን እንጸልያለን። ሄላካታር ዳጋንያስ ለጠቅላይ ሚኒስትራችን ለወታደሩ እንጸልያለን። ማርታ ካቲካኖ ሶቶ ሀገር የሚያሳርፍ ነገር ይመጣል። ጸልይ። ሀገሬን ልቀቅበሉት፣ ልቀቅበሉት፣ ኢትዮጵያን ልቀቅበሉት። ሶስት ነገር ተከታታይ አይቻለሁ። በዚህ ሰሞን የሚሆን ነገር ነው። ተልኮክን አፈራ። መከላከያውን በደም አጠር። አሜን። ወታደሮችን በደም አጠር። አሜን። ከተማውን በደም አጠር። አሜን። ሰሜኑን በደም አጠር። አሜን። ክፋትን በኢየሱስ ስም ገለበጥ። አሜን። የጨለማ ሥራ ይመታ። አሜን። የክፋት ኃይል ይመታ። አሜን። የአውሬ ኃይል ይመታ። አሜን። ሸላቲያ አሜን በልናው ሰን። አሜን። ያው የታቀደ እቅድ ይመታ። አሜን። እግዚአብሔር አስመልጣለሁ ይለኛል። አሜን። እሰውራለሁ ይለኛል። አሜን። እደብቃለሁ ይለኛል። አሜን። ትንቢት ለማማሞቂያ አይመጣም። የሚሆን ነገር ነው። አሜን። ዛሬ ቀኑ ስንት ነው? ስንተኛ ወር? ሶስተኛ ወር። 22 ሶስተኛ ወር 2000 ስንት? 14 ጻፉና ያዙ። አሁን መጻፊያ የሌላችሁ እቤታችሁ ገብታችሁ ጻፉ ይሄን መልእክት። ብዙ ጊዜ ስለአገር መልእክት ስለማመጣ አይደለም እናገረው። ልብ በሉ፣ ስለማመጣ አይደለም። ጸጋ ልዩ ልዩ ነው። አሜን ነው። እዚህ የሚገለጥ አጋንንት አለ፣ የሚፈወሱ ሰዎች አሉ፣ በፕሮፌሳይ ምስክርነት አለ ሁሉ ነገር። ግን እኔ ነኝ የቀባው ለኔሽን ነው። ቅባቱ ለየት የሚያደርገው ይሄ ነው። እናንተንም ይቀባችሁ። ስለዚህ አመት አለው ብዬ አይደለም ትንቢት የምናገረው። አስቤበት አውርጄ የሆነ ምናምን ኢንተርኔቱን ምናምን አይቼ አይደለም። ከእግዚአብሔር ጋር የማወራርደውን በሰማይ ነገ የሚሆነውን በቅርብ ቀን የሚሆነውን ነግራቸዋለሁ። እስቲ አሜን ያለ ሰው። ቀኑ ስንት ነው? 22 ስንተኛ ወር? ሶስተኛ ወር 2000 ስንት? 14 22 ሶስተኛ ወር 2014 እንዲያየው ተትላንት ወዲያና ትላንትና ተከታታይ ለሊት ላይ በህልሜ እንዲያየው ኃይለኛ አሁን የሚዋጉ የሰሜን ሰዎች በሰሜኑ ጦርነት ላይ ኃይለኛ ኃይላቸውን አጠናክረው በኃይል ያለ የሌለ ኃይል ለመጨረሻ ጊዜ ይዘው መጥተው ብዙ ሰው ሲያልቃየው ብዙ ሰው በኃይል ነው የመጣው። የመጀመሪያ ቀን ከባድ ጎርፍ አየሁ። ያ ጎርፍ እየጠራረገ እየጠራረገ መኪናዎችን ሰዎችን ይወስዳል።
ይሄ ምንድነው ይያልኩ ጸለይኩ ይሄንን ደግሞ ተትላንት ወዳየው በድምጽ ውስጥ እንደዚህ የሚል በአራት ሰዓት ጦርነት በአራት ሰዓት ውጊያ ድል ተደረገ የሚል ድምጽ ሰማል በአራት ሰዓት ጦርነት ውስጥ እግዚአብሔር እንዲያለኝ ሰው ሁሉ የሚያርፍበት ነገር በዚህ በቅርብ ቀን ውስጥ ይሆናል አሜን ሰው ሁሉ የሚያርፍበት ከዛ በዛ መሃል ኃይለኛው ጋር ውስጥ ጠቅላይ ሚኒስቴርን ዶክተር አብይን አየሁት አሜን ጠቅላይ ሚኒስቴር ዶክተር አብይን ሳየው የዛሬ 6 ወር ስለ ተራራ ትንቢት ያመጣውትን መልእክት እፊቴ ያመጣ ፊቴ ያመጣና መልእክቱ ዩቲዩብ ላይ አለ ተራራውን ጨርሶ አይደለም የመጣው መልእክት ተናውቀኑ ስንተኛው ወር 169ኛው ወር 2008 ባንዲራ በጣም ትልቅ የሆነ ተራራ እንደዚህ የሚያስፈራ ተራራ ታቃላችሁ እንደዛ አየውኝና ጠቅላይ ሚኒስትር ዶክተር አብይ ያንን ዳገት እየዋጠጡ ይወጣሉ እንደምንም ተራራው ላይ ከወጡ በኋላ ልክ የመጨረሻ ባንዲራው እንደዚህ ሲተክሉ ታየው ተራራው በጣም ትልቅ ነው በእውነት ነው መንገራችሁ እና አማየው ጠቅላይ ሚኒስትር ዶክተር አብይ ነው እያየው እንደ ቪዥን እንደ ቴሌቪዥን እያዩዋቸው ይዋጣሉ ልክ ተራራውን ወጥተው የሆነ ባንዲራ ተራራው አናት ላይ ሲተክሉ አየው እግዚአብሔር በቅርብ ጊዜ የኢትዮጵያ ታሪክ ይቀየራል ዛምን አለኝ እግዚአብሔር ይሄ ሳል ጠቅላይ ሚኒስትር ነው የሱንም ታሪክ በኢትዮጵያ ላይ አወጣዋለሁ ወጣለ እኔ ያየው ከቅርብ ጊዜ በኋላ ተሰማላችሁ ይታያል ግን እግዚአብሔር በኢትዮጵያ ላይ ታላቅ ነገር ይሰራል አሜን በእኚህ ሰው ታላቅ ነገር ይሰራል አሜን በጠቅላይ ሚኒስትር ታላቅ ነገር ይሰራል አሜን አጨብጭቡ ለጌታ ክብር ተራራውን ጨርሶ ልክ ተራራው አናት ላይ ባንዲራው እንደገና ሲተከላየው እግዚአብሔር እንደዚህ አለኝ ያኔ ያየው አሁን ተፈጸመ አለ የድል ቀን ቀርቧል አለኝ ጠላትን አሳፍራለሁ አለኝ በሁለተኛ ደረጃ የተነሱብን ሁሉ ውጭ አገር ያሉ ለሰላማዊ ሰልፍ እንድንነሳሳ ባንዲራ ይዞ ሰው እንዲወጣ በተለያየ አቅጣጫ ምዕራባውያን የሆኑ ነጮች ብቅ ብቅ ያሉ በጠቅላይ ሚኒስትር ዶክተር አብይ ፊት ሲንበረከኩ አየሁ አሜን ይሄም ይሆን ነው ነገራች እግዚአብሔር እንደዚህ አለኝ የኢትዮጵያን ጠላት አንበረክካል አሜን የዚህ ሰው ጠላት አንበረክካለሁ አለ አሜን የማገለግለው የቀባይ ምስክሬ ነው በሱፊ መድረክ ላይ ነው ሆኜ እምነግራቸው ብዙ ነጮች ተንበርክከው ይቅርታ ሲጠይቁ ታየው አሜን ዶክተር አብይን ይቅርታ ሲጠይቁ ታየው አሜን ሲጠይቁ ታየው አሜን በሁለተኛ መንፈስ ቅዱስ እንደዚህ አለኝ ህዝቡ ሁሉ ይሄ ሰው ምን ይሆን ይሆን ብሎ ይፈራል አለ የኔ ክንድ ከሱ ጋር ነው አለኝ አሜን ጥበቃዬ ከሱ ጋር ነው አለኝ አሜን እጋርደዋለሁ አለኝ አሜን እሰውረዋለሁ አለኝ አሜን አላስነካውም አለኝ አሜን የህዝቤን ጩኸት ሰማሁ አለኝ አሜን የህዝቤን እንባ አብሳለሁ አለኝ አሜን ህዝቤን አሳርፋለሁ አለኝ አሜን ጠላቶችን አንበረክካለሁ አለኝ አሜን በቅርብ ቀን ይሄ ይሆናል አሜን በቀርብ ቀን አልቋል አሜን አልቋል አሜን የሚሰማ ነገር አለ አሜን ያ ብቻ አይደለም ብዙ ሰዎች ከነመሳሪያቸው የተቀበረ መሳሪያ ያ ብቻ አይደለም ብዙ ሰው ብዙ ወጣቶች እናቶች እኔ እንደዚህ አይነት አይቻላቅም እጃቸውን እየሰጡ ሲማረኩ አየሁ አሜን በአራተኛ ደረጃ ግማሾቹ ይሞታሉ ግማሾቹ ደግሞ እጃቸውን ይሰጣሉ አሜን ይሄ ይሆናል አሜን የሚሞቱ ሰዎችን አየው እንግዲህ ካየው አየው ነው እምጠየቅበትን እኮ ነው ምነግርህ በጣም የሚገርማችሁ ትልልቅ የተባሉ ሰዎች ሲማረኩ አየው አሜን እጃቸውን ሲሰጡ አየው አሜን
በአራተኛ ደረጃና የመጨረሻ በኢትዮጵያ መከላከያ ውስጥ ሆነው ማረግ ያላቸው ሰዎች እንዲተደረድረው አየሁ። ዶክተር አብይ ራሱ ያለፈ ሲሄድ አሁን የሚለብሱት ልብስ የሚቀየርባቸው እዚጋ ማረግ ያላቸው በፊት ያየሁት ማረግ ያላቸው የለበሱ የሚያስፈሩ በጣም ግን ኩስስ ያሉ ትንሽ ሆነው ሌላ ልብስ ለብሰው አሳየኝ። ራሱ ጠቅላይ ሚኒስትራችን ዶክተር አብይ እየለያቸው እንደዚህ ሲያወጣ እግዚአብሔር እንዳለኝ ለአገሪቷ ጠንቅ የሆኑትን ባለ ስልጣኖች ለያለሁ። አሜን። ለቦችን እኔ አላውቅም በቅርብ ቀን የሚሆን ነው መነግራችሁ። አሜን። ድንገት እግዚአብሔር ይወላችሁ ከተማ ውስጥ ድባቡን ይቀይራል። አሜን። እሺ ድባቡ ይቀየራል በልዋ ተገባቡ ይቀየራል። አምናቸዋል። ያንን እያየው የኢትዮጵያ ባንዲራ ተተክሎ አይቻለሁ። አሜን። የዛሬ 6 ወር የመጣው አይታቸዋል ዩቲዩብ ላይ ጠቅላይ ሚኒስቴር የዱሉም ባንዲራ ተከሉት የሚል መልእክት። ባንዲራ በጣም ትልቅ የሆነ ተራራ እንደዚህ የሚያስፈራ ተራራ ታቃላችሁ። እንደዛ አየውኝና ጠቅላይ ሚኒስቴር ዶክተር አብይ ያንን ዳገት እየዋጠጡ ይወጣሉ። እንደምንም ተራራው ላይ ከወጡ በኋላ ልክ የመጨረሻ ባንዲራው እንደዚህ ሲተክሉት አየሁ። ተራራው በጣም ትልቅ ነው በእውነት ነው መነግራቸው። እና አማየው ጠቅላይ ሚኒስትር ዶክተር አብይ ነው እያየው እንደ ቪዥን እንደ ቴሌቪዥን እያየዋቸው ይዋጣም ይዋጣም። ልክ ተራራውን ወጥተው የሆነ ባንዲራ ተራራው አናት ላይ ሲተክሉ አየሁ። እግዚአብሔር እንደዚህ በቅርብ ጊዜ የኢትዮጵያ ታሪክ ይቀየራል። መልእክት አሁን ተፈጸመ። አሜን። እስቲ አሜን ያለ ሰው አሜን። እግዚአብሔር አሳየኝና የምታየው አየሃለኝ አየዋልኩ መንፈስ ቅዱስን ራዩን እንደገና አየሁት። ዳገቱን አየሁት። ዳገቱን ሲጨርስ አየሁት። ዳገቱ አሁን ነው። ሂዱና ግቡና አየሁት። ለሁለት ሀገር ነው የመጣው ለአሜሪካና ለጠቅላይ ሚኒስትር ዶክተር አብይ ለኢትዮጵያ። ዳገቱን ጨርሶ ባንዲራውን ስታክል ተፈጸማልኝ። አሜን። አስቸጋሪ ነው ግን ከባድ ነው የሚሆን ነገር አለ። አሜን። ጸልዩ። ከባድ ነው ይከብዳል። ያየሁትን በሙሉ አልነገርኳችሁም። እኔ ጸልያለሁ ከነብይት ጋር በተለይ ስለ ሀገራችን እኛ የምናገለግልባት ሀገር እንደዚህ ታማ እንጸልያለን። ለነገስታቶች እንጸልያለን። ሊያጠፋ የመጣውን ደግሞ እኛ በበቀል ቅባት እንጸልያለን። አሜን ነው። አሜን። ኤልሳኮ ሶሪያውያኖችን በሙሉ ማርኮ እውር ይሆናልና ይዞ ሄደ ወደ እስራኤል ንጉስ ይዟቸው ሄደ። ቀጥታ እንዴ ነው የሚሆነው አሁን? አሜን። ሰው ሳይጠፋ ከባድላል። አሜን። አሜን ነው። አሜን። አመጣጡ ጠላት እንዳለ የትውልድን ለማጥፋት ነው። የሚያሳዝን ነገር ልሰሙት ይችላልላችሁ ግን እግዚአብሔር ጣልቃ ይገባል። አሜን። አጨብጭባችሁ ለጌታ ክብር። እኔ ሰውን ወዳለሁ ሁሉንም አማራም ወዳለሁ ትግሬም ወዳለሁ ኦሮሞ ወዳለሁ ጉራጌ ወዳለሁ ምን እንደሆንኩ ግን አላውቅም። ሰማያዊ ነኝ። አሜን። አሜን ነው። አሜን። አም መሰንጀር ኦፍ ጋድ። አሜን። የእግዚአብሔር መልእክተኛ ነኝ። አሜን። አም አ ሰርቨንት ኦፍ ጋድ። አሜን። ሁላችሁም ግን ተመሰክራላችሁ። አኑ ዛሬ ስንት ነው? ስንተኛው? 2000 ስንት? አጨብጭቡ።